እዚህ ጋር አሁን የክትፎ ስጋ አለኝ። እንደዚህ ክትፎ ስጋ ነው ያመጣሁት። እንዲሁም ደግሞ የተወሰነ ቅባት እንዲኖረው ደግሞ ይሻኛ ስጋ አምጥቻለሁ። አሁን ይሄኛውን እንደዚህ ቁመት ቁመት ሰርተን ያው በኋላ ላይ እሳትም ሲነካው ኩምትትር ስለሚል እንጂ ስጋው ልል ስጋ ነው። ያው የክትፎ ስለሆነ በጣም ልል ስጋ ነው። እሱን እንደዚህ በተመሳሳይ መልኩ እንደዚህ አድርገን ከትፈዋለን። ቅባቱንም እንደዚያው አድርገን ከትፈዋለን። ይሄኛውን ጮማውን የፈለግኩት ያው ቅባት ትንሽ እንዲሰጠው ቀይ ብቻ ሲሆን ችክክ ይልብናል ጥብሱና፣ ለዛ እንዲሰጠልን ይሄኛውን የፈለግኩት መጀመሪያ ላይ ከተን እሱን እንጠብሰዋለን። ሌላውን ደግሞ በተመሳሳይ መልኩ ደግሞ ጨርሰዋለሁ። ይሄው እንደዚህ አድርጌ ቆንጆ አድርጌ ከትፌዋለሁ። አሁን እንጠብሰዋለን። አሁን እዚህ ጋር ዘይት እያፈላሁ ነኝ። በዛ ያለ ዘይት ነው የተጠቀምኩት። ያው ግን በኋላ አነሳዋለሁ ዘይቱን። አሁን እዚህ ጋር እንደዚህ ቅባቱንም እዚህ ጋር አሁን ዘይት እያፈላሁ ነው። እሱ ላይ አሁን ስጋውን ጨምረዋለሁ። አሁን ይህንን ቀስ እያለ እንደዚህ ዘይቱን በዛ ብያዋለሁ፣ አነሳዋለሁ በኋላ ዘይቱን ብያለሁ። አሁን ስጋውን በደንብ አድርጎ ቀይ አድርጎ እንዲጠብስልን ነው ዘይቱን በዛ ያረኩት። አሁን ቀስ እያለን በዚህ እንጠብሰዋለን በዘይቱ። ያው አከታተፉን እንደምንፈልገው መክተፍ እንችላለን። እኔ ተለቅ ተለቅ ያረኩት በኋላ ላይ ድርቅ ያለ ጥብስ ስለሚሆን ቆንጆ አድርጌ ስለማበስለው ለዛ ብዬ ነው ተለቅ ተለቅ ያረኩት። ይበላል ይታኘካል ብዬ አስቤ ነው። እንደምንፈልገው መቆራረጥ እንችላለን። ይኸው እንደዚህ አሁን ቀስ እያለ እየበሰለ ነው። ያው መጀመሪያ ላይ ትንሽ ውሃ እንደመፍጠር ሊያደርግ ይችላል፣ ግን ውሃውን ቀስ እያለን እየተነነ እንደዚህ እንዲወጣለት ማድረግ፣ ከዛ ነው ቆንጆ ደረቅ ጥብስ የምናገኘው። ይሄው አሁን ቆንጆ ሆኖ እንደዚህ ቀይ ሆኖ ተጠብሷል። አሁን ዘይቱን የተወሰነውን አነሳዋለሁ። ያው ዘይቱን እንዲያጠባብስልኝ ብቻ ስለፈለግኩኝ ነው። አሁን እንደዚህ ገፋ ገፋ አድርጌ እዚህ ጋር ያለውን ዘይት አነሳዋለሁ። እንደዚህ እያደረኩ አነሳዋለሁ። እዚህ ላይ እንደዚህ አነሳዋለሁ እና አሁን ዘይቱ ምንም አያስፈልግልንም። ያው እንደዚህ ዘይቱን አንስቼለታለሁ። ተወሰነ ትንሽ ነው ያስቀረሁት። አሁን ትንሽ እዚህ ጋር ቀይ ሽንኩርት አለኝ። ተወሰነውን ቀይ ሽንኩርት በሽሬ ምር የተከተፈ ነው ቀላ እንዲል አብሮት እዚህ ጋር አበስለዋለሁ። አብላጫውን እዚህ ጋር ነው ማረገው።
ከዛ ከዚህ ከስጋው ጋር አብሬ እንደዚህ ጠብሰዋለሁ። ያው እንደዚህ አድርገን ስንጠብሰው በጣም ቆንጆ ጣዕም ነው የሚኖረው። ስጋውን በጣም ቆንጆ ሆኖ ነው የበሰለው። የመጀመሪያ ውሃ ሊተፋ ይችላል፣ በኋላ ላይ ግን በደንብ አድርገን ማስጨረስ ውሃውን። የዛን ጊዜ ስጋውም ይበስልልናል፣ ጣዕሙም ቆንጆ ነው የሚሆንልን። አሁን የተወሰነ እዚህ ጋር ጨው ጨምርበታለሁ፣ ግማሽ የሻይ ማንኪያ። ያው እንደምንፈልገው ያክል ነው፣ ግን ባይበዛ ቆንጆ ነው። እንዲሁም ደግሞ እዚህ ጋር ደግሞ ግማሽ ሻይ ማንኪያ ቁንዶ በርበሬ። ይኸው እንደዚህ ቆንጆ እያደረግን ደግሞ እያገላበጥን ትንሽ ሽንኩርቱ ደግሞ ጠበስ ብሎ ጣዕም እስኪይዝልን ድረስ እንጠብሰዋለን። አሁን እንደዚህ ቆንጆ ሆኖ ተጠብሶልኛል። እዚህ ጋር አሁን ፍሬሹ የሮዝመሪን ቅጠል አለኝ፣ እሱን ጨምርበታለሁ። እሱ ከሌላችሁ ደግሞ ፓውደሩንም ብትጨምሩበት ትችላላችሁ። አንዳንድ ጊዜ ፍሬሹ አይገኝም እና አሁን እንደዚህ ሲሆን ጣዕሙን ቆንጆ ያደርግልናል። አሁን ተመልካቾች ስለደረሰ ቆንጆ ሆኖ ስለበሰለ አሁን እናወጣዋለን። እዚህ ጋር የተወሰነ ቃሪያ አለኝ፣ ቃሪያውን ጨምሬ በቃ አሁን እሳቴን አጠፋና ለምግብነት ደግሞ እቃ ላይ ይዤው ደግሞ መለሳለሁ። ቆንጆ ሆኖ ነው የበሰለው። ይሄው ተመልካቾቼ የዛሬው እንግዲህ ደረቅ ጥብሳችን እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው። እንግዲህ አጠባበሱን ይሄው ስላያችሁት እንደዚህ አድርጋችሁ ደግሞ እናንተም የሌላ ልምድም ሊኖራችሁ ይችላል። እኛ ግን በቤታችን እንደዚህ አድርገን ነው ቆንጆ አድርገን የምንጠብሰው። እንደዚህ የእናንተንም እንግዲህ ሌላ አይነት አጠባበስ ካለ ደግሞ በኮሜንት ላይ ጽፋችሁ ለእኔም ደግሞ ልምድ እንዲሆነኝ ደግሞ አሳውቁኝና ደግሞ እኔም ደግሞ ከእናንተ እማራለሁ። እዚህ ጋር ደግሞ ባለፈው የሰራኋቸው ደግሞ አዋዜ አለ። አዋዜው እኔ እንደውም ትንሽ ቅቤ ጨምሬበታለሁ። ቅቤ ሲጨመርበት ደግሞ በጣም ይጣፍጣል አዋዜ ላይ እና እንደሱም አድርጋችሁ ብትመገቡት ቆንጆ ነው። እዚህ ጋር ሰናፍጭ የሰራ ነው። ባለፈው ደግሞ እዚህ ጋር ሚጥሚጣ፣ ይሄ ግን አሁን ትኩስ ነው። ግን ሚጥሚጣ የሰራሁት ራሱ በጣም ቆንጆ ሚጥሚጣ ነው። እንደዚህ አድርጋችሁ እናንተም ሰርታችሁ እንግዲህ ተመገቡ እላለሁ። በጣም ቆንጆ የሆነ ጥብስ ነው ዛሬ የሰራ ነው። እንግዲህ አበረታቱኝ እላለሁ። አዲሶችም እንዲሁም ደግሞ ነባሮችም በጣም ነው የማመሰግነው ስለምታደርጉልኝ ድጋፍ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።